ወደ ቀጣዩ ዝርዝር መረጃችን ስናልፍ የአማራ ክልል ጤና ቢሮ በሦስተኛው ዙር የሰሜን ኢትዮጵያ ጦርነት በሽብርተኝነት በተፈራጀው የህወት ቡድን ተይዘው ወደ ነበሩ ና ከሰሞኑ ነጻ ወደ ወጡ የሰሜን ወሎ ና ግምራ ዞን አካባቢዎች የደረሰውን የጤና ተቋማት ውድመት የሚያጠና ቡድን መላኩን አስታውቋል ቢሮ በክልሉ በሁለተኛው ዙር ጦርነት ወቅት ወድመው የነበሩ የጤና ተቋማትን ሙሉ በሙሉ ወደ አገልግሎት ማስገባቱን የገለጸ ሲሆን ጤና ተቋማቱን ወደ ሙሉ አቅማቸው ለመመለስም ጥረት እያደረገ መሆኑን ገልጿል ከሰሞኑ ወደ ክልሉ የተለያዩ አካባቢዎች አቅምቶ የነበረው ሪፖርተራችን ርሚያስበጋሻው በጉዳዩ ላይ ተጨማሪ ዝርዝር ዘገባ አሰናድቷል በአማራ ክልል ከሚገኙ 19 ዞኖች ውስጥ ስምንቱ በሁለተኛው ዙር የሰሜን ኢትዮጵያው ጦርነት በሽብርተኝነት በተፈረጀው የህወሀት ቡድን ተይዘው የቆዩ ነበሩ በእነዚህ አካባቢዎች የሚገኙ 1177 የጤና ተቋማትም ከዝቅተኛ እስከ ከፍተኛ ደረጃ ድረስ ውድመት አስተናግደዋል የአማራ ክልል ጤና ጥበቃ ቢሮ መረጃ እንደሚያሳየው እነዚህ ከክልሉ ጤና ማዕከላት ከ56 በመቶ በላይ የሚሆኑ ተቋማት አጠቃላይ የጉዳት መጠናቸው ከ135 ቢሊየን ብር በላይ ነው የክልሉ ጤና ቢሮ ከጦርነት መልስ የዳሰሳ ጥናት በማድረግ በተጎዱትና አዲስ አበባ የሚገኙና ሌሎች በክልሉ ጉዳት ያልደረሰባቸው የጤና ተቋማት መካከል ትስስር በመፍጠር ወደ አገልግሎት እንዲመጡ ለማድረግ ስኬታማ ጥረት አድርጋለሁ ብሏል የቢሮ ኃላፊው ዶክተር መልካሙ አብቴ ትናንት በጽፈት ቤታቸው ጉዳዩን አስመልክተው መግለጫ ሲሰጡም ይህንኑ አንጸባርቀዋል እቅድ ሰራን በቅዱ መሰረት የመጀመሪያ የነበረው ጉዳያችን መሰረታዊ የሆኑ የጤና አገልግሎቶችን ማስጀመር እናቶች የሚወልዱበትን ህጻናት የሚታከሙበትን ህጻናት የሚከተቡበትን ፕላትፎርም መፍጠር ነበር ወዲያውኑ ኢመርጀንሲ ለሆኑት ጉዳዮች መልስ መስጠት ስለዚህ ይህንን በማድረግ ደረጃ በሁሉም ተቋሞቻችን ብስራዎች ተሰርተዋል የህክምና መሳሪያዎቹን ከረጅ ድርጅቶችም ከሚያግዙን አካላት ማህበረሰቡን በማነቃቃት ማህበረሰቡ ያደረገው አስተዋጽኦ በጣም ትልቅ ነው ብዙ መስኮቶችን የተሰበሩ ተቋማትን ለመስራት ተሞክረዋል በጦርነቱ ምክንያት ጉዳት የደረሰው የጤና ተቋማቱ ላይ ወይም በዚያ ይገለገሉ የነበሩ ታካሚዎች ላይ ብቻ አልነበረም በእነዚህ ተቋማት የሚሰሩ የጤና ባለሙያዎችና የሥራ ኃላፊዎች ቤት ንብረታቸው ተዘርፏል ወድሟል የሥነ ልቦና ጉዳትም አስተናግደዋል ታዲያ ያልታከመ አክምም ያለው የክልሉ ጤና ቢሮ ባለሙያዎችን ወደየስፍራዎቹ ልኮ ሥልጠናና ድጋፍ ማድረጉን ገልጿል በዚሁ ጊዜ መድኃኒት ማግኘት ሳይችሉ የቀሩ የስኳር የጸረ ችይቪ ና የደም ግፊት አይነት ተከታታይና ቋሚ መድኃኒት የሚወስዱ ታካሚዎችንም ወደ ነበሩበት የሕክምና ሁኔታ የመመለስ ሥራ መሰራቱ ተነግሯል ለምሳሌ ኤች የጸረ ኤች አይቪ መድኃኒት ተጠቃሚ የነበሩ የማህበረሰባችን ክፍሎች እነሱን አጠቃላይ ሰባዘጠኝ ሺህ አንድ መቶ ስልሳ አንድ ነበሩ እነዚህን በመቶ ዘጠና ሶስት ተቋማት ውስጥ የነበሩ ናቸው ይሄንን ዘመቻ ውጀ ዘጠና ስምንት ፐርሰንት የሚደርሱትን ሰዎች ያማለት ሰባ ሰባት ሁለት መቶ አንድ ሰዎችን በዚህ ካምፔን ወደ ነበሩበት የህክምና ክትትል ለመመለስ ተችሏል ይሄ በሁሉም በደም ግፊትም በስኳርም በሌሎችም የሰራ ነው ስራ ነው ይሄ ግን በጣም ትልቅ የሆነ ጉዳይ ነው የነበራቸውን አገልግሎታቸውን መልሰው ሪዚዩም እንዲያደርጉ መልሰው እንዲወስዱ ለማድረግ ተችሏል ማለት ነው ጦርነቱ በአማራ ክልል ብቻ ሰባት ሚሊዮን ዜጎችን ከቤት ኑሯቸው አፈናቅሎ ቆይቷል በክልሉ ከአንዱ ስፍራ ወደ አንዱ ከተፈናቀሉት በተጨማሪ ደግሞ ከአጎራባች የትግራይና ኦሮሚያ ክልሎች በልዩ ልዩ ምክንያቶች የተፈናቀሉ ዜጎችም በክልሉ የተለያዩ ከተሞች በሚገኙ መጠለያ ስፍራዎች ቆይተዋል የክልሉ ጤና ጥበቃ ቢሮ እነዚህም ዜጎች የጤና አገልግሎት ማግኘት እንዲችሉ ጥረት ማድረጉን ኃላፊው ዶክተር መልካሙ ገልጸዋል ሰባ አራት የሚደርስ የተንቀሳቃሽ የህክምና ቡድን አዘጋጅተን እያንዳንዱ አምስት ባለሙያ ና አስፈላጊው ሎጂስቲክስ በማሟላት በእነዚህ ካምፖች የአንድን ጤና ጣቢያ የአንድን የህክምና መስጫ እዛው ላቦራቶሪ ያለው እዛው ፋርማሲ ያለው እዛው መርመራ መመርመር የሚችል እዛው ነገሮችን ማድረግ የሚችል ሳይት አቋቁመን ህክምናዎችን ስንሰጥ ነበር ይሄም ብዙ ብዙ ችግር ሳይደርስ አጠቃላይ ወደ 1920350 ተፈናቃዮች ህክምና እንዲያገኙ ማድረግ ችለናል የቢሮ ኃላፊው ዶክተር መልካሙ እንደሚገልጹት ሁሉም የተጎዱ ጤና ተቋማት ወደ መሰረታዊ ተግባራቸው ይመለሱ እንጂ ወደ ሙሉ አቅማቸው ለመመለስ ገና ብዙ መስራት ይጠይቃል ቢሮቸው ግን በወደሙ ጤና ተቋማት አገልግሎት ማስጀመር ብቻ ሳይሆን ከነበረው በተሻለ ሁኔታ አገልግሎት መስጠትን አቅዶ እየሰራ ነው ከሰሞኑ ነፃ በወጡት የሰሜን ወሎና ዋግህምራ ዞኖች የሚገኙ ጤና ተቋማት ላይም የደረሰውን ጉዳት የሚያጠና ቡድን ወደ ስፍራው መላኩን ተናግረዋል